ሳተላይት ምንድነው? ሳተላይቶችንስ ወደ መሬት ተመልሰው እንዳይጋጩ የሚያደርጋቸው ዋነኛና ትልቁ ምክንያት ምንድነው? ሰላም ዋሌክስ ነኝ ከዋሌክስ ቴክ። ሰብስክራይብ በማድረግ እንድታበረታቱኝ ገና በመጀመሪያው ጠይቃችኋለሁኝ። ዛሬ ስለ ሳተላይት ላስረዳችሁና ማቀውን ላካፍላችሁ መጥቻለሁኝ። እንደምታውቁት ሰሞኑን ሀገራችን በጣም አስደሳችና አዲስ የሆነና ትልቅ የሆነ ነገር አስተናግዳለች። እሱም የዓለም ትልቁን የስፔስ ሀብት ለማግኘት አንድ ሳተላይት ወደ አስወንጭፋለች። ስለዚህ ስለ ሳተላይት ምንድነው የሚለውን ነገር ማቀውን ያክል ለእናንተ ለማስረዳት ወይም ለእናንተ ለመግለጽ መጥቻለሁኝ። ስለዚህ ሰብስክራይብ አድርጉኝና እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። ያላችሁን ሀሳብ አስተያየት ኮሜንት ላይ ጻፉልኝ። ቪዲዮ ከተመቻችሁ ስራዬ ከተመቻችሁ ላይክ አድርጉልኝ። እንዲሁም ሌላ ሰው እንዲማርበት እንዳውቀው የምትፈልጉ ከሆነ ደግሞ ሼር በማድረግ ተባበሩኝ። አመሰግናለሁ። ሳተላይት ማለት አንድ ትልቅ ነገር የሚዞር ኦብጀክት ነው። ሁለት አይነት ሳተላይቶች አሉ ይባላሉ። እነሱም የተፈጥሮና ሰው ሰራሽ ሳተላይቶች ናቸው። የተፈጥሮ የምንለው ላይክ ጨረቃ ነው። ጨረቃን ለምሳሌ ጨረቃን በምናይበት ጊዜ ጨረቃ መሬትን በመዞር ነው የምትታወቀው። ስለዚህ ጨረቃ አንድ ትልቅ ነገርን መሬትን የሚያክል ፕላኔትን በመዞር ትታወቃለች እና ይሄ የተፈጥሮ ሳተላይት እንላታለን። በሌላ መልኩ ደግሞ አርቲፊሻል ወይም ሰው ሰራሽ ምንለው ሳተላይት አለ። ይሄ ሳተላይት ለምሳሌ ያክል ሰሞኑን ሀገራችን ያስወነጨፈችው ሳተላይት ጨምሮ ሌሎች ሰው ሰራሽ ሳተላይቶች በጣም ብዙ ሳተላይቶች አሉ። እነሱን ደግሞ አርቲፊሻል ሳተላይት እንላቸዋለን ማለት ነው። በጣም ብዙ ሳተላይቶች አሉ። የተፈጥሮ ምንለው ላይክ ፀሐይን ጨምሮ በጣም ብዙ ሳተላይቶች አሉ። እነዚህ ሳተላይቶች ቢያንስ በሁሉም ፕላኔቶች ላይ በትንሹ አንድ ሳተላይት አለ። እሱም ጨረቃ ነው። ለምሳሌ ያክል ግን ከፕላኔቶች ሳተርን ብናነሳ 53 የተፈጥሮ ሳተላይቶች አሏት። ከ2004 እስከ 2017 በተጠና ጥናት 53 ያክል የተፈጥሮ ሳተላይቶች እንዳሏት ይነገራል። ከ20ኛው ሴንቸሪ በፊት ሳተላይት ምን ማለት እንደሆነ እንኳን አይታወቅም ነበር። ከዛ በኋላ ግን የመጀመሪያዋ ሳተላይት ስፑትኒክ ትባል ነበር እና ይቺ ሳተላይት ወደ ህዋ ከመጠቀች በኋላ ዓለማችን በጣም ያነጋገረ ክስተት ሆኖ ነበር። ምክንያቱም ሶቪየት ህብረት እንኳን ይሄንን ነገር ማድረግ አልቻለችም ነበር። በ1957 ግን ሶቪየት የበለጠ ሰፊና ትልቅ የሆነ ሳተላይት ስሙ ደግሞ ስፑትኒክ 2 የተባለ ሳተላይት ላይካ የተባለ ውሻ ይዛ እንደሄደች ይነገራል። የመጀመሪያዋ የዩናይትድ ስቴትስ ሳተላይት ኤክስፕሎረር 1 በ1958 ነበር ወደ ህዋ የመጠቀችው። ይቺ ሳተላይት የስፑትኒክ 2ን 2% ክብደት ብቻ ነበር የነበራት። ያ ማለት 13 ኪሎ ግራም ብቻ ነበር የምትለካው ይቺ ሳተላይት ማለት ነው። እንግዲህ ስለ ሳተላይት ይሄን ያክል በትንሹም ቢሆን ስለ ሳተላይት ታሪክ ይሄን ያክል ካየን እስኪ አሁን ደግሞ የሳተላይት በጣም ኮመን የሆኑና ሁሉም ሳተላይቶች ላይ ያለ 3 ፓርቶች ልንገራችሁ። የመጀመሪያው ፓወር ሲስተም ነው። አንድ ሳተላይት ለመስራት ወይም ትክክለኛ ስራዋን ኦፕሬት ለማድረግ ምን ያስፈልጋታል? ፓወር ያስፈልጋታል። ያ ፓወር ሲስተም እንለዋለን። በሳተላይቶች ላይ የተገጠመ ፓወር ሲስተም እንለዋለን። ይሄን ፓወር ከየት ነው የሚያገኘው? ሳተላይቱ ከየት ያገኛል? አንደኛ ከሶላር ነው፣ ሁለተኛ ደግሞ ከኒውክሌር ነው። ከሶላር እና ከኒውክሌር የሚያገኘውን ፓወር ለራሱ በሚጠቅም መልኩ አዘጋጅቶ ሰርቫይቭ አድርጎ ወደ ህዋ ላይ እንዲቆይና የታለመለትን አላማ ወይም ስራ ሰርቶ ለሰዎች ትክክለኛውን ሰርቪስ ይሰጣል ማለት ነው። ሁለተኛው አንቴና ነው። ሁሉም ሳተላይቶች ላይ የሚገኝ አንቴና የሚባል አለ እና ይሄ አንቴና ለምንድነው የሚጠቅማቸው? ለሳተላይቶቹ መረጃ ለመቀበልና ለመላክ። ለምሳሌ ሳተላይቶች ከመሬት የተላከላቸውን መረጃ ይቀበሉና ያንን መረጃ ለሰው ልጅ በሚገባ መልኩ አድርገው መልሰው ወደ እኛ ይልኩልናል ወይም ወደ ተጠቃሚያቸው ይልካሉ። ስለዚህ ያንን ነገር ለመላክና ለመቀበል ምን ያደርጋሉ? ምን ይጠቀማሉ ማለት ነው? አንቴና ይጠቀማሉ ማለት ነው።
በሶስተኛ ደረጃ ፓይሎድ የሚባል አንድ ፓርት አላቸው። ይሄ ፓርት መረጃ ለመሰብሰብ የሚጠቀሙበት ፓርት ነው። ለምሳሌ ያክል ካሜራን መውሰድ እንችላለን። ካሜራ አንዱ መረጃ ለመሰብሰብ የሚጠቀሙበት ፓርት ነው። ለምሳሌ ያክል የኛ ሳተላይት እንደሰማነው ለተለያዩ ጥቅሞች የሚውል ፎቶ ትልክልናለች። ፎቶውን ከላከችልን በኋላ እዚህ ያሉት ቴክኒሽያኖች ያንን ፎቶ በማንበብ ለተለያዩ ጥቅም ያውሉታል ማለት ነው። ስለዚህ ያ ፓርት ምን ብለን እንጠራዋለን? ፓይሎድ ብለን እንጠራዋለን ማለት ነው ያንን ፓርት። አሁን ደግሞ እስኪ ወደ መሬት ሳተላይቶች እንዳይወድቁ ወይም ተመልሰው ክራሽ እንዳያደርጉ ምንድነው የሚያግዛቸው ነገር? ምንድነው ያ ብቃታቸው ምንድነው? ወይስ በምን ታግዘው ነው እንደዛ እንዳይሆን የተደረገው የሚለውን ነገር እስኪ ትንሽ ልበላችሁ። ወደ መሬት እንዲመለሱ የሚያደርጋቸው አንዱና ትልቁ ምክንያት ግራቪቲ ነው። ግራቪቲን ለመቋቋም ሲባል ደግሞ ሳተላይቶች ሲሰሩ የተለያየ ቴክኒክ ተጠቅመዋል። ለምሳሌ ያክል አንድ ሳተላይት ወደ መሬት እንዳትመለስ በሰከንድ 8 ኪሎ ሜትር መወንጨፍ እንድትወነጨፍ ተደርጋ ነው የተሰራችው። ስለዚህ ይሄ አንዱና ትልቁ ወደ መሬት እንዳይመለሱ የሚያደርጋቸው ነገር ነው ማለት ነው። ወደ ህዋ ሲሄዱ በሰከንድ 8 ኪሎ ሜትር መወንጨፍ እንዲችሉ ተደርገው ነው የሚሰሩት። ለምሳሌ ያክል ማየት እንችላለን። የኛ ሳተላይት 700 ኪሎ ሜትር ከመሬት ርቀት ላይ ነው የምትገኘው። ያንን ኪሎ ሜትር በ30 ደቂቃ ያክል ነው የጨረሰችው። ስለዚህ በሰከንድ 8 ኪሎ ሜትር እንዲወነጨፉ ተደርጎ መሰራታቸው አንዱ ወደ መሬት እንዳይመለሱ የሚያደርጋቸው ምክንያት ነው። ሁለተኛ ደግሞ ከመሬት ያላቸው ርቀት ወደ መሬት እንዳይመለሱ ያደርጋቸዋል። ያ ማለት ከመሬት በጣም ወደ ላይ የሚርቁ ከሆነ ግራቪቲው በጣም ይቀንሳል። ስለዚህ ወደ መሬት የመሳብ አቅማቸው ትንሽ ነው ማለት ነው። የሳተላይቶች በትንሹ ሚኒመም ከፍታቸው ከ160 ኪሎ ሜትር በላይ መሆን አለበት ወደ ላይ ከፍታቸው ማለት ነው። ስለዚህ ሳተላይቶች ሲሰሩ ከመሬት ከ160 እስከ 2000 ኪሎ ሜትር ርቀት ላይ ከሆኑ ያሉት በጣም ዝቅተኛው ርቀት ላይ ነው ያሉት ማለት ነው። አሁን የኛ ሳተላይት ያለችው 700 ኪሎ ሜትር ከመሬት ርቀት ላይ ነው ያለችው። ስለዚህ ዝቅተኛው ላይ ነች ያለችው ማለት ነው። ይሄ ደግሞ አሁን ለታለመላት አላማ በቂ ነው። ከዚህ በላይ ያለው ከፍታ ለምንድነው የሚጠቅመው? ለምሳሌ ያክል በየሁላችንም ቤት የሚገኘው አረብ ሳት ወይ ናይል ሳት ቴሌቪዥን ፕሮግራም የምናዳምጥበት ሳተላይት በጣም ከፍታ ላይ ነው ያለው። ያ ከፍታ በኪሎ ሜትር ሲለካ 35786 ኪሎ ሜትር ነው ከመሬት ያለው ከፍታ። ይሄ ከፍታ በጣም ትልቁና ሩቅ የሚባለው ከፍታ ነው። 35786 ኪሎ ሜትር ማለት ነው። ከመሬት ሮቴሽን ጋር ያመሳስሉታል። የመሬት ሮቴሽን ጋር በጣም ቅርብ ነው፣ ተመሳሳይ ነው ተብሎ ይታሰባል። ይሄ ርቀት ማለት ነው ከመሬት 35786 ኪሎ ሜትር። ስለዚህ የኛ ሀገርም በቅርቡ ይሄንን የቴሌቪዥን ሳተላይት የማስወንጨፍ እቅድ አላት። ስለዚህ ይሄን እቅድ ለማሳካት ይሄን ያክል ኪሎ ሜትር ወደ ላይ ከፍ ማለት አለበት ማለት ነው ይሄ ሳተላይት። እንግዲህ ለዛሬ ይሄን ያክል ስለ ሳተላይት ካልኳችሁ በቀጣይ ደግሞ ሌሎች ተጨማሪ መረጃዎችን አደርሳችኋለሁኝ። ለዛሬ ይበቃናል እዚህ ላይ። እስከ መጨረሻው ድረስ ስላዳመጣችሁኝ አመሰግናለሁኝ። አሁንም በድጋሚ ሰብስክራይብ ማድረጋችሁን እንዳትረሱ። ከተመቻችሁ ላይክ አድርጉልኝ። እንዲሁም ሌላ ሰው እንዲሰማው ከወደዳችሁ ደግሞ ሼር ማድረጋችሁን እንዳትረሱ። በሌላ ስራ እስከምንገናኝ ቸር ያቆየን። ቻው፣ አመሰግናለሁ።